ጤና ይስጥልን። በዛሬው ዕለት በአምስት ርዕሶች ላይ መረጃ ይዘን ቀርበናል። የመጀመሪያው ርዕስ ሽብርና ሽብርተኝነት፣ ሁለተኛው የአፓርታይድ አፈጻጸም ምን ይመስል ነበረ፣ ሶስተኛው የታላቅ ውሸት መርህ ወይም ዘ ፕሪንሲፕል ኦፍ ዘ ቢግ ላይ ቲዮሪ፣ አራተኛው የቻይና መባነን ወይም የቻይና ለዲሞክራሲ ጥያቄ መነሳሳት እና የመጨረሻው አምስተኛው አይሲሲ ወይም ኢንተርናሽናል ክሪሚናል ኮርት በሚሉት ላይ አጫጭር መረጃዎችን ለማቅረብ እንሞክራለን። የመጀመሪያው ሽብርተኝነት። ሽብርተኝነት ይሄ እንግዲህ ከረጅም ጊዜ ጀምሮ ሲያሻማ በተሳሳተ መንገድ እየተተረጎመ በርካታ ግለሰቦች ጥቃት የቆየ በጣም አስቸጋሪ የሆነ ቃል አሁንም ድረስ ትክክለኛ ትርጉም ያልተገኘለት እና አንድ መንግስት እንደፈለገ እየተረጎመ የሚፈልገውን ሰው የሚያጠቃበት ቃል ሆኗል። ነገር ግን በዓለም አቀፍ ደረጃ እና በሰፊው ተቀባይነት ያለው ወይም በግልጽ የሚታየው ሽብርተኝነት ሰላማዊ ሰዎችን በራሳቸው እምነት፣ በራሳቸው አመለካከት በመነሳሳት በግልጽ በአደባባይ የሚያሸብሩ ዓለም አቀፍ አሸባሪዎች አሜሪካ እየተዋጋቻቸው ያለችው ወይም ሌላውም ዓለም እንደዚሁ እየተዋጋቸው እያወገዛቸው ያለው የክርስቲያኑም የሙስሊሙም ማህበረሰብ ጭምር እያወገዛቸው ያሉ በግልጽ የተቀመጡ ሽብርተኞች ትክክለኛ የሽብርተኝነትን ትርጉም ሊይዙ ይችላሉ ናቸው። ከዚህ ውጭ ያለው ግን ሽብርተኝነት ለምሳሌ በኢትዮጵያ ሽብርተኛ ማለት ብሎገር ማለት ነው፣ ሽብርተኛ ማለት ተቃዋሚ ፓርቲ ማለት ነው፣ ሽብርተኛ ማለት ጋዜጠኛ ማለት ነው። እንደዚሁም በተመሳሳይ በደቡብ አፍሪካ በአፓርታይድ ወቅት በአፓርታይድ አገዛዝ ወቅት አፓርታይድ እንዲቆም ወይም ጥቁሮችን እንደ ነጮች ሰዎች ናቸው፣ ሰብአዊ ፍጡር ናቸው፣ መብታቸው ይከበር የሚለው መርህ አንግበው የተነሱት እነ ኔልሰን ማንዴላ እና ጓደኞቻቸው አጠቃላይ ሽብርተኞች ተብለው ፍርድ ቤት ቀርበው በሽብርተኝነት ተፈርዶባቸዋል። ይሄ ሽብርተኛ የሚለውን ቃል ወይም ቴሮሪስት ቴሮሪዝም የሚለውን ቃል አዛብቶ መተርጎም በሚለው ኢትዮጵያ ውስጥ ካለው ጋር ይሄ ተጨምሮ ጥሩ ምሳሌ ሊሆን ይችላል። ስለዚህ ሽብርተኛ የሚለው በትክክል በዓለም አቀፍ ደረጃ በግልጽ መተርጎም አለበት። በዓለም አቀፍ የሕግ ባለሙያዎች፣ በዓለም አቀፍ ፍርድ ቤቶች፣ በትክክለኛ የተባበሩት መንግስታት በሚያምንበት መንገድ በትክክል ተተርጉሞ ትክክለኛ ሽብርተኞች ብቻ እርምጃ ሊወሰድባቸው ይገባል እንጂ ቃሉን ብቻ በመውሰድ ከንጹሐን ዜጎች ላይ ቃሉን ወስዶ በመለጠፍ ዜጎችን ማሰቃየት ተገቢ አይደለም። በአጠቃላይ ይሄ ቃል በጣም ከፍተኛ ጥንቃቄ የሚያስፈልገው እና ልዩ ትኩረት የሚያስፈልገው የህግ ባለሙያዎች፣ ተመራማሪዎች፣ የሰብአዊ መብት ታጋዮች፣ ዓለም አቀፍ ፍርድ ቤት፣ የተባበሩት መንግስታት፣ ሌሎችም አክቲቪስቶች፣ ጋዜጠኞች የመሳሰሉት ሁሉ ይሄን ቃል በትክክል በአግባቡ እንዲተረጎም በአግባቡ ስራ ላይ እንዲውል በዓለም አቀፍ ደረጃ ከፍተኛ ጥረት የሚያስፈልገው ቃል ነው። ሽብርተኝነት ቴሮሪዝም የሚለው ላይ አንድ አርቲክል አለ። ይህን አርቲክል ማንበብ ይቻላል ለተጨማሪ መረጃ። የሚቀጥለው ርዕሳችን ስለ አፓርታይድ አፈጻጸም ነው የሚሆነው። አፓርታይድ እንግዲህ በጣም የሰው ልጅ ካሳለፋቸው አሳዛኝ በጣም አሳዛኝ የስቃይ አይነቶች ወይም ታሪኮች አንዱ አፓርታይድ የአፓርታይድ ዘመን ነበረ።
በዚህ አፓርታይድ ዘመን ጥቁሮች ከሰው እኩል አይቆጠሩም ነበር። ቤተ ክርስቲያን ሳትቀር ጥቁሮች ነጮችን ለማገልገል የተፈጠሩ ከሰው ፍጡር ዝቅ ያሉ ፍጡራን ናቸው እያለች ትሰብክ ነበር። እና አፓርታይድ ሲነሳ ከፍተኛ ሚና የነበረው ኔልሰን ማንዴላና ጓደኞቹ እነ ኦሊቨር ታምቦ እና ሌሎቹ ይጠቀሳሉ ማለት ነው። ስለዚህ እነ ኔልሰን ማንዴላና ጓደኞቹ እንዴት ነው አፓርታይድን ለፍጻሜ ያቀረቡት? በተለይ መጨረሻ አካባቢ እንዴት ነበረ? እሷን ነጥብ ነው ማየት የምንፈልገው፣ ማብራራት የምንፈልገው። ምክንያቱም በጣም ደስ የሚል አፈጻጸም ነው የነበረው አፓርታይድ። እጅግ በጣም የሚገርም፣ በጣም ዘላቂ የሆነ፣ በጣም ሰላማዊ የሆነ፣ በጣም አስደናቂ አፈጻጸም ነበረው። እና ለዚህ አፈጻጸም ሚና የነበራቸው እነማን ናቸው? እስኪ ስለ ኔልሰን ማንዴላ ትንሽ መረጃ ለማቅረብ እንሞክራለን። ለ18 ዓመታት በሮበን ደሴት ከታሰሩ በኋላ ኔልሰን ማንዴላ እና የቅርብ ጓደኞቻቸው እና የስራ ባልደረቦቻቸው ዋልተር ራይመንድ ሙልባ እና እንድሪው ሙልጋኒ ወደ ፓልስሙር እስር ቤት ተዛወሩ። ፓልስሙር ከኬፕታውን በደቡብ ምስራቅ አቅጣጫ በቅርብ ርቀት ላይ የሚገኝ ከሮበን ደሴት እስር ቤት ጋር ሲነጻጸር በጣም የተሻለ ጥራት ያለው ነገር ግን ከፍተኛ ቁጥጥር እና ጥበቃ የሚደረግበት እስር ቤት ነው። በዚህ ወቅት የአፓርታይድ መንግስትም እና የኤኤንሲ የትግልና የፖለቲካ እንቅስቃሴ ከፍተኛ ደረጃ ላይ ደርሶ ነበረ። የጸረ አፓርታይድ ትግሉ በዓለም አቀፍ ደረጃ ከፍተኛ ድጋፍና ተቀባይነት አግኝቷል። በርካታ የዓለም መንግስታት በአፓርታይድ መንግስት ላይ የኢኮኖሚ ማዕቀብ ጥለውበታል። በ1984 ቢሾፕ ዲዝመንድ ቱቱ የኖብል የሰላም ሽልማት አሸናፊ ሆኑ። በዚህ ወቅት የአፓርታይድ መንግስት ከማንዴላ ጋር ለመስራት ተደጋጋሚ ጥያቄ ያቀርብለት ነበር። ማንዴላም ትክክለኛ ለውጥ ካልመጣ፣ የሰዎች እኩልነት ካልተከበረ አልስማማም አላቸው። ኬፕታውን በሚገኘው በቮልከስ ሆስፒታል ቀዶ ሕክምና አድርገው ሲመለሱ ኔልሰን ማንዴላ ከእስር ቤት ጓደኞቻቸው ተነጥለው ለብቻ እንዲታሰሩ ተደረገ። በዚህ የብቸኝነት ወቅት ማንዴላ አንድ ሀሳብ ብልጭ አለለት። የአፓርታይድ መንግስት በዓለም አቀፍ ደረጃ በከፍተኛ ተወግዟል። ኤኤንሲ ከምንጊዜውም በላይ ስለተጠናከረ በትጥቅም በፖለቲካም ከፍተኛ ተጽዕኖ እያደረሰበት ነው። ህዝቡም በየአካባቢው ተደራጅቶ መፈናፈኛ እያሳጠው ነው። ምን አለበት አሁን ወደ እውነት ሊመጣ ይችላል ብሎ አሰበ። ይሁን እንጂ በሉሳካ አገር እየኖረ ኤኤንሲን የሚመራውን ኤሊቮር ታምቦን ማግኘትና ማማከር አልቻለም። ኔልሰን ማንዴላ ሳይወድ በግድ ብቻውን አንዳንድ ውሳኔዎችን መወሰን ተገደደ። ከመንግስት ባለስልጣን ጋር ለመደራደር አሰበ። ኔልሰን ማንዴላ ከመንግስት ጄኔራሎችና የፊት ሚኒስትሮች መጻጻፍ መደራደር ጀመረ። አንድ ቀን ጄኔራል ዊሊያምስ ማንዴላን ካነጋገራቸው በኋላ ለወቅቱ የፊት ሚኒስትር ኮሴ ጋር አገናኛቸው። አንድ ቀን ነበረ ጄኔራል ዊሊያምስ ማንዴላ በእስር ቤት እያሉ ባልጠበቁት መንገድ ሙሉ ልብስ ይዞላቸው መጣና፣ ማንዴላ ተነስ፣ ይህን ሙሉ ልብስ ልበስ አላቸው። ምንድን ነው ዛሬ ምን ተገኘ ብሎ ማንዴላ ተደናገጠ። ከዛም በኋላ የተነገረውን ትዕዛዝ ፈጸመ። ከዛም በኋላ ነበር ጄኔራሉ ወደ ፍትህ ሚኒስቴሩ ወሰዳቸው ማንዴላ። ከፍትህ ሚኒስቴር ኮሴ ጋር ማንዴላ ቀጥታ ስለ ችግሩ አፓርታይድን እንዴት እንዝጋው፣ እንዴት ይፈጸም፣ እንዴት
ወደ እውነተኛ ዲሞክራሲ ወይም ወደ ሰዎች እኩልነት እንምጣ የሚለው በግልጽ መወያየት ጀመረ ማለት ነው። ከዛ ቀን ጀምሮ ማንዴላ በዚህ ስራ ላይ በከፍተኛ ሁኔታ መስራት ጀመረ ማለት ነው። እና በአጠቃላይ በአፓርታይድ አፈጻጸም ላይ አምስት ነገሮች ወሳኝ ነበሩ። የመጨረሻው ሰዓት ላይ አንደኛው ኔልሰን ማንዴላ ከፍተኛ አስተዋጽኦ ነበረው። ሁለተኛው ዲክለርክ የተባለው የመጨረሻው የአፓርታይድ መሪ ወይም ፕሬዚዳንት ከፍተኛ ሚና ነበረው። ሶስተኛው ህዝባዊ ተቃውሞ ከፍተኛ ሚና ነበረው። አራተኛው ኤንሲ እንደዚሁ ከፍተኛ ተቃውሞ ነበረው፣ በፖለቲካም በሚሊታሪ ዊንግ ማለት ነው። አምስተኛው የዓለም አቀፍ ጫና ነው። እና እነኚህ ነገሮች አፓርታይድ ጥሩ አፈጻጸም እንዲኖረው ከፍተኛ ሚና ነበራቸው። ኔልሰን ማንዴላ ለምሳሌ እስር ቤት ሆኖ አላረፈም፣ አንድም ቀን አርፎ አያውቅ። የተለያዩ ነገሮች ነው ሲሞክር ነበር። እስር ቤት ሆኖ ይደራደር ነበር። እስር ቤት ሆኖ የተለያየ እስረኞችን ያስተባብራል፣ መረጃ ይሰጣል፣ ምን ያደርጋል። እና ይሄን በሰላም የመፈጸም ሀሳብ በማመንጨት ደረጃ ኔልሰን ማንዴላ ከፍተኛ ሚና ተጫውቷል። ከዛም በኋላ ከባለስልጣናት ጋር በመደራደር ደረጃ በተለይ ጭንቀታቸው የነበረው ከዛ በኋላ እኩልነት ከመጣ የእኛስ የነጮች የጥቂቶች ወይም ማይኖሪቲ እንዴት መኖር እንችላለን የሚለው ጥያቄ በጣም አሳስቧቸው ነበረ። እና ለዚህ ምንም ችግር የለውም መፍትሄ አለው በማለት በህገ መንግስት የተደገፈ የአናሳዎችን ወይም የነጮችን መብት የሚያስከብር ህግ እንዲወጣ ማንዴላ ከፍተኛ ሚና ተጫውቷል። በመደራደርም ይህን ነጥብ አሳምኗቸዋል ማለት ነው። ሌላው ዲክለርክ ነው። ዲክለርክ የመጨረሻው የአፓርታይድ ፕሬዚዳንት ትንሽ ቀና አስተሳሰብ ነበር። የተሻለ አስተሳሰብ እና ለስለስ ያለ ነበር። ዘረኛ የዘረኝነት መንፈሱ በፊት ከነበሩት ጋር ሲነጻጸር አነስተኛ ነበረ እና በቀላሉ ከኔልሰን ማንዴላ ጋር ለመደራደር ችሏል። እንደውም ተቃውሞ ሁሉ ከህዝቡ ቀርቦበት ነበር በለስላሳ አቋሙ። እና የዲክለርክ ሚናም ቀላል አልነበረም ማለት ነው፣ አፓርታይድ በጥሩ አፈጻጸም እንዲያልቅ በማድረግ በኩል። ሌላው ህዝቡ ነው። ህዝቡ በየአካባቢው በቃ ብሎ ነበረ፣ አንገፍግፎት ነበር። በየአካባቢው በተጠናከረ መንገድ ይቃወም ነበር። ሌላኛው ኤንሲ ነው። ኤንሲ ለረጅም ዓመታት በዓለም አቀፍ ደረጃ አገር ውስጥ በተለያየ ታክቲክ በተለያየ ቴክኒክ ተስፋ ሳይቆርጡ ለ72 ዓመታት በከፍተኛ ሁኔታ ሲታገሉ ኖረው በተለይ ወደ ፍጻሜው አካባቢ በዓለም አቀፍ ደረጃ ከፍተኛ ተቀባይነት አግኝተው ነበር። በሚሊታሪ በኩል ጥሩ ደረጃ ላይ ነበራቸው። በፖለቲካ በኩል ጥሩ አቋም ላይ ነበሩ እና ተገቢ ጫና ማሳደር ችለው ነበረ የአፓርታይድ መንግስት ላይ እና ኤንሲ ትልቅ ሚና ተጫውተዋል። አምስተኛው ዓለም አቀፍ የዓለም አቀፉ ህብረተሰብ አሜሪካን ጀምሮ በዛ ደረጃ ላይ የኢኮኖሚ ማዕቀብ ማድረግ ጀመሩ ማለት ነው። የተባበሩት መንግስታት ሌሎችም ሀገሮች በከፍተኛ ሁኔታ አፓርታይድን ማውገዝ ጀመሩ ማለት ነው። ለመጀመሪያ ጊዜ ግን ለአፓርታይድ ታጋዮች ድጋፍ የሰጡ ሀገሮች ስካንዲኔቪያን ናቸው፣ ኖርዌይ እና ስዊድን። በተለይ እነኚህ ሀገሮች ብቻ እርዳታ ሲሰጡ፣ ሌሎች ሀገሮች ለአፓርታይድ ታጋዮች ምንም አይነት ድጋፍ አልሰጡም። እና በአጠቃላይ እነኚህ አምስቱ አንድ ላይ ተጠናክረው የእነኚህ አምስቱ ውጤት በጣም ባልተጠበቀ ሁኔታ ወይም አስደሳች በሆነ ሁኔታ አፓርታይድ መቃብር ውስጥ እንዲገባ እና ሰው በከለሩ ሳይሆን በሰውነቱ እንደ ሰው እኩል ሆኖ እንዲኖር ተደርጓል ማለት ነው። እዚህ ላይ አንድ የኖርዌይ ሚና ሊነሳ ይችላል። ኖርዌይ ምንድን ያደረገችው ሁለቱ ነው፣ ኔልሰን ማንዴላንም ዲክለርክንም ዲክለርክ የመጨረሻ አፓርታይድ መሪ ሁለቱንም የሰላም የኖበል ሽልማት አሸናፊ አድርጋ ሸልማቸዋለች። እና ኖርዌይም ስካንዲኔቪያን አጠቃላይ ከፍተኛ ሚና ነበራቸው በአፓርታይድ አፈጻጸም ላይ ማለት ነው። ስለዚህ አሁንም በኢትዮጵያ በሚደረግ የዲሞክራሲ ለውጥ ላይ እነኚህ የተለያዩ
ነገሮች ሁሉ አገሪቷ በተረጋጋ መንገድ በጥሩ ሁኔታ ወደ ዲሞክራሲ መንገድ እንድታቀና እነዚህ አይነት ከላይ የተዘረዘሩት ነገሮች ሁሉ ጠቀሜታ እንዳላቸው ያመለክታሉ ማለት ነው። እንግዲህ ሙሉውን ታሪኩ ለማወቅ ለምትፈልጉ ኔልሰን ማንዴላ ሎንግ ዎክ ቱ ፍሪደም የሚለው መጽሐፍ ክፍል አንድ እና ክፍል ሁለት ማንበብ ይቻላል። ይሄ አፈጻጸሙ ክፍል ሁለት ላይ ነው ያለው ማለት ነው። የሚቀጥለው ርዕሳችን የታላቅ ውሸት መርህ የሚለው ነው። The Big Lie Theory ጆሴፍ ጎብልስ ነው ይህንን የታላቅ ውሸት መርህ ለመጀመሪያ ጊዜ የፈለሰፈው ጀርመናዊው ጆሴፍ ጎብልስ ነው። ምንድን ነው መነሻው? ይህን የታላቅ ውሸት መርህ አጠቃላይ መርሁ ምንድን ነው? ታላቅ ውሸት ዋሽ፣ ውሸቱንም አጭር አድርገው ደጋግመው፣ ከዚያም ህዝብ ይቀበለዋል፣ እንደ እውነት ይቀበለዋል የሚል ነው። ባጭሩ ጥቁሩን ነጭ ነው፣ በቃ ጥቁሩ ነገር ነጭ ነው፣ ይህንን ነጭ ነው የሚለውን መደጋገም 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 መደጋገም፣ በቴሌቪዥን በተለያየ ነገር ይደጋገማል ይደጋገማል። ከዛ ህዝቡ አዎ ነጭ ነው ይላል፣ ግን ጥቁር ነው። ይሄ እንዴት ነው የሚሆነው? እንዴት ነው የሚሰራው? ለምንስ አስፈለገ? መነሻው ምንድን ነው? እውነት የመንግስት ትልቅ ጠላት ናት ብለው ነው የሚያስቡ። እውነት ለመንግስት አደገኛ ጠላት ነው። ህዝቡ እውነትን ባወቀ ቁጥር የመንግስት እድሜ እያጠረ ነው የሚሄደው እና ጆሴፍ በ1925 አዶልፍ ሂትለር በዚህ መመሪያ ተጠቅሞበታል እና ጆሴፍም የፕሮፓጋንዳ ቴክኒክ ክፍል አድርጎ ሰርቷል እና የዘረኝነት መንፈሳቸውን ወይም የዘረኝነት ጥማቸውን ለመወጣት ይሄ ፕሪንሲፕል ወይም ይሄ መርህ በከፍተኛ ደረጃ አግዟቸዋል ማለት ነው። አይሁዶችን ለመጨፍጨፍ የራሳቸውን ፕሮፓጋንዳ ለመንዛት ማለት ነው። እንዲሁም ደግሞ ይህ መመሪያ በዓለም ያሉ ወይም የነበሩ ሶሻሊስቶች ተጠቅመውበታል። ይሄ እንዴት ነው የሚሰራው የሚለውን ለማየት ደጋግሞ ማዳመጥ፣ አንድን ነገር ደጋግሞ ማዳመጥ ሰዎች የራሳቸውን አእምሮ እንዳይጠቀሙ እንዳያገናዝቡ ያደርጋል። አንድ ነገር ሲደጋገም አእምሯችን ማሰቡን ማሰላሰሉን ማገናዘቡን ይተውና አውቶማቲክ ይቀበለዋል ያን ነገር ማለት ነው። በተፈጥሮ ሕግ ተገደው ሳያውቁ ውሸቱን እውነት ብለው ይቀበላል። ይሄ የአእምሮን ተፈጥሮ ነው የሚጠቀምበት የአእምሯችንን የአሰራር ሲስተም ጋር በማገናዘብ ነው። ይሄ አእምሯችን ባጭሩ በተደጋጋሚ አንድ ነገር ከተነገረው ነጩ ጥቁር ነው፣ ጥቁር ነው፣ ጥቁር ነው፣ ጥቁር ነው፣ ነጩ ጥቁር ነው፣ ነጩ ጥቁር ነው ከተባለ ማሰብ አይፈልግም፣ መስራት አይፈልግም፣ እንዳለ እንደወረደ ይቀበለዋል እና የኢትዮጵያ ኢንፎርሜሽን ሚኒስትር ዴታ የነበሩት አቶ ኤርሚያስ የመለስ ትሩፋት ባለቤት አልባ ከተማ የሚለው መጽሐፋቸው ላይ የታላቅ ውሸት መርህ ዘ ቢግ ላይ ቲዮሪ ኢትዮጵያ ውስጥ በአሁኑ ሰዓት በከፍተኛ ሁኔታ እየተሰራበት እንዳለ አብራርተዋል። የኢትዮጵያ መንግስት በከፍተኛ ሁኔታ ኢን ዘ ቢግ ላይ ቲዮሪ ወይም በታላቁ በትልቁ ዋሽ የሚለው መርህ በከፍተኛ ሁኔታ ህዝቡን መንግስት ወደሚፈልገው አቅጣጫ ለመምራት እየተጠቀመበት እንደሆነ ከምሳሌ ጋር ጨምረው
ተናግሯል። ዘ ቢግ ላይ ቲዮሪ የሚለው ላይም አርቲክል አለ። ይህን አርቲክል ሙሉውን ማንበብ ይቻላል። በእንግሊዝኛ ነው የተጻፈው። በጣም ደስ የሚል አርቲክል ነው እና ለዚህ የቢግ ላይ ቲዮሪ ሰለባ ላለመሆን ግን ምንድን ነው መፍትሄው? መጠንቀቅ ነው፣ መራቅ ነው፣ ከውሸት ነገር መራቅ፣ የምናዳምጠውን መምረጥ ነው። አለበለዚያ ሄደን ከተዘፈቅን ይሄ የአእምሯችን ተፈጥሮ ስለሆነ ቀስ በቀስ እየተቦረቦረ ነጩን እውነት ጥቁር ነው ብለን መቀበላችን የማይቀር ይሆናል። ስለዚህ የምናዳምጠውን ምንጫችንን በጥንቃቄ መምረጥ አስፈላጊ ነው ማለት ነው። የሚቀጥለው የቻይና መባነን ነው። እንግዲህ ሰሞኑን በተደጋጋሚ በሲኤንኤን በሌሎች ሚዲያዎች በሰፊው እንደሚታየው በጣም በበርካታ ሚሊዮኖች የሚቆጠር የቻይና ሕዝብ ባኑ ለዲሞክራሲ ባኑ ለዲሞክራሲ አደባባይ ወጥቷል። ይሄ በጣም በጣም ትልቅ ዜና ነው። ምክንያቱም እስካሁን ድረስ ኢኮኖሚ ለኢኮኖሚ እድገት ዲሞክራሲ አያስፈልግም የሚባል እንደ መጽሐፍ ቅዱስ በተደጋጋሚ የሚጠቀስ ነገር ነበር እና ቁጥር አንድ የምትጠቀሰው ቻይና ነው። ቻይና ምንም ዲሞክራሲ የለም፣ ስለ ዲሞክራሲ አይጨነቁም። ነገር ግን ኢኮኖሚያቸው በተከታታይ በደብል ዲጂት እያደገ ነው የሚል ነበረ እና አሁን የቻይናውያን ይህንን ሊቀበሉት አልቻሉ። ቻይናውያን እንደ ማንኛውም የዓለም ሀገር መብታችን ይከበር፣ የተፈጥሮ ነፃነታችንን እንፈልገዋለን፣ ዲሞክራሲ እንፈልገዋለን ብለው በግልጽ አደባባይ ወጥተዋል እና ይሄ ለአፍሪካ ራሱ ትልቅ እገዛ አለው ብዬ ነው የምገምተው። በዓለም አቀፍ ደረጃ የዲሞክራሲ ጥያቄ እየበዛ በሄደ ቁጥር አምባገነኖች መሸሸጊያ እያጡ ነው የሚሄዱት። ዓለም ለአምባገነኖች የማትመች መሬት እየሆነች መሄዷን ነው የሚያገናዝበው። ስለዚህ ይሄ ምን ደረጃ ላይ እስካሁን ያለው ደስ የሚል ነው። መንግስትም ቢሆን እስካሁን የሰጣቸው መልስ ጅምላ ጭፍጨፋ ቢያንስ አላካሄደባቸውም። ሰላማዊ መንገድ በሆነ በአስለቃሽ ጭስ እና በመሳሰሉት ነው እየተቃወማቸው ያለው። ነገር ግን አነሳሳቸው በፍጹም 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 የሚቆም አይነት ነገር አይደለም እና ይሄ ኢትዮጵያ ውስጥም ለሚደረግ የዲሞክራሲ ጥያቄ በአፍሪካ ደረጃ በዓለም አቀፍ ደረጃ ለሚደረገው የዲሞክራሲ ጥያቄ ይሄ ትልቅ እገዛ ይኖረዋል። እንደ ሀገርም እንደዚሁ ጥሩ የዲሞክራሲ ጥያቄ ነው ማወሳለሁ። በዚህ ማለት የመጨረሻው እርሳችን የሚሆነው አይሲሲ ነው። ይሄ አይሲሲ ወይም ኢንተርናሽናል ክሪሚናል ኮርት የዓለም አቀፍ የወንጀለኛ ፍርድ ቤት፣ ይህ ፍርድ ቤት 120 ፈራሚ አገሮች አሉት እና ዋና ዓላማውም የዘር ማጥፋት ወንጀል የፈጸሙ ግለሰቦችን፣ ሰብአዊ መብት የሚረግጡ ግለሰቦችን እና የጦር ወንጀለኞችን ለፍርድ ማቅረብ እና ፍርድ መስጠት ነው። ይህ ተቋም ገለልተኛ ዓለም አቀፍ ፍርድ ቤት ነው። እስካሁን ወደ 14 ግለሰቦችን በመክሰስ ለፍርድ አቅርቧል። አብዛኞቹ ከአፍሪካ ናቸው። እርግጥ ይህ ተቋም በብዛት የሚሰራው ለአባል አገራት ቢሆንም የተባበሩት መንግስታት ሴክሬታሪ ከጠቆመ እዚህ ሀገር ያለ ሰው ይህን ወንጀል ፈጽሟል ለአይሲሲ ይቅረብ ካለ በአንቀጽ 4 እና 13 መሰረት አባል ባልሆኑ አገሮችም ወንጀል የፈጸሙ ግለሰቦች ለፍርድ ማቅረብ የሚቻልበት ሁኔታ ነው ያለው እና በአጠቃላይ ይሄ ዓለም አቀፍ ፍርድ ቤት ዓለም በአጠቃላይ ከወንጀል እንድትነጻ ወይም በዓለም የሚፈጸሙ ሰብአዊ ፍጡር ላይ የሚፈጸሙ በየገጠሩ በየዋሻው
በድብቅም በግልጽም የሚፈጸሙ የዘር ማጥፋት፣ የጦር ወንጀለኝነት የመሳሰሉ ወንጀሎች ሁሉ በዚህ ዓለም አቀፍ ፍርድ ቤት መዳኘት አለባቸው። ይህ ፍርድ ቤት እያደገ መሄድ አለበት። አክቲቪስቶች፣ የፖለቲካ ድርጅቶች፣ ሰብአዊ መብት ታጋዮች ከዚህ ፍርድ ቤት ጋር ቀጥተኛ ግንኙነት እያደረጉ የተጠናከረ ግንኙነት በመፍጠር ወንጀለኞችን ለፍርድ ማቅረብ ተገቢ ነው። ይሄ ትልቅ በዓለም አቀፍ ደረጃ በተለያዩ ሀገሮች ለሚደረገው የዲሞክራሲ ምስረታ ሂደት ወይም ደግሞ በአምባገነንነት በማናለብኝነት ህዝቦችን ሰዎችን የሚጨፈጭፉ መብታቸውን የሚጋፉ አምባገነኖች፣ ወንጀለኞች ለፍርድ የሚቀርቡበት ሊደገፍ ሊበረታታ እገዛ ሊደረግለት አብሮ ሊሰራ የሚችል ለዓለማችን በዓለም አቀፍ ደረጃ ተስፋ ሰጪ ጥሩ ጅምር ላይ ያለ ጥሩ እንቅስቃሴ ላይ ያለ ግን ደግሞ በደንብ ማደግ ያለበት በደንብ ስራዎችን መስራት ያለበት በደንብ መጠናከር ያለበት ድጋፍ ማግኘት ያለበት ዓለም አቀፍ ፍርድ ቤት ነው። አለበለዚያ እያንዳንዱ ሀገር ፍርድ ቤትን ፍርድን እንደውም የራሱ እድሜ ማራዘሚያ የሚፈልገውን ሰው መቅጫ ያለ አግባብ መጠቀሚያ እያደረገ የህዝቦችን፣ የግለሰቦችን፣ የሰዎችን መብት መንፈጊያ መሳሪያ መጨቆኛ መሳሪያ እያደረገ ይጠቀምበታል ማለት ነው። ለምሳሌ ስለዚህ ስለ አይሲሲ አንድ አርቲክል አለ የተጻፈ ዝርዝር፣ አይሲሲ እንዴት ተቋቋመ፣ ምን እየሰራ ነው፣ የተቋቋመ የታለ የሚለውን ዝርዝር መረጃ ከዚህ አርቲክል ማንበብ ይቻላል ማለት ነው። እንግዲህ በሚቀጥለው ስለ ጎጠኝነት ወይም ስለ ዘረኝነት መንስኤው፣ አደገኛነቱ እና የመሳሰሉት ነጥቦች ላይ ደግሞ እንደዚሁ መረጃዎችን ይዘን እንቀርባለን። ለዛሬው ጤና ይስጥልኝ። It's
شعف فكر يكون يترقوم عفجان بشعف فكر يكون يترقوم عفجان بابا جانيو فكوان باقير عالتيرو Yeah.